ሰላም ጋይሶችዬ እንዴት ናችሁልኝ? ዛሬ እስቲ ላይፍ ኦፍ ኤል ካፒቴንን ላሳያችሁ። በብዛት ማረገው ነገሮች ምንድነው ከንቅልፍ እንደተነሳው ማሚልትን ነገሮች ነው ማሳያችሁ ማለት ነው። ዛሬ እንግዲህ ኦብቪየስሊ ወደ 4 ሰዓት አካባቢ ነው በብዛት መነሳው። አምሽቼ ነው መተኛው የእናንተን ኮሜንት ምናምን እየመለስኩና በብዛት እዛው ፒሲ ይሰር ነው መተኛው ስቱዲዮ ይሰር ነው መተኛው ለሊትም እየተነሳው ስራ ለመስራት ማለት ነው። እና ገና እንደተነሳው always ከጎኒ የፕሌይስቴሽን 5 ኮንትሮለር always አለ ተናስቲ ጌም ለመጫወት ማለት ነው። እና let's go ስቲያንዳንድ ነገሮች ላሳያችሁ በቀኖች ውስጥ ከጌም ውጪ ምን ምን እንደማረክ ላሳያችሁ። እና ፊቴ ገና እንደዚህ ገና ሴክሲ ያልሆነ ትንሽ እንትን ይቀራዋል መነቃቃት ይቀራዋል ስለዚህ የሱቺስ ከመጨረሻው ዩኒቨርሲቲ ምን እናረግ ይሆን ዛሬ? ይመቻችሁ አዲስ ኮናችሁ ሰብስክራይብ ማድረግ እንዳረሱ እቺ ቪዲዮ ደግሞ ላይክ ላይክ ስጡልን። አሁን በቃ እንጀምር እስቲ ቀናችንን አይደል? This is it በቃ ላይክ ከስቱዲዮ ይሰር ነው መተኛው አልጋን ጥፌ ማለት ነው። አይ ኖ ለብቻዬ ክፍል አለኝ ግን እዚህ ጋር ሞር አሜዚንግ ነው ተነስተው ኤዲት ለማድረግ ለሊት እና በቃ ተነስቼ መጀመሪያ የምሰራው ፕሌይስቴሽንን ኦን ማድረግ ነውና ትንሽ አንዳንድ ጌሞች ለመጫወት ማለት ነው። ባለፈው ሆራይዘንን እየተጫወትን ነበርና እሱን እንቀጥለዋለን ትንሽ ማለት ነው። ፒሲ ፋኑ ተነሳ እና እቺ ደግሞ ፊልም ማይበት ፒሲ ናት ኦሪጅናል ፒሲ ሳትሆን ዝም ብሎ ፒሲ ነውና ዘ ቢግ ባንግ ነው ያየው ነው። አይ ላቭ ቢግ ባንግ ፍሬንድስ ምናምን በጣም የሚመቹኝ እና እነሱን ያየው ነው ብዙ ሰዓት የማሳልፈው። በቃ this is it እንግዲህ ጧት እንነሳለሁ ከዛ ከማዙጣው ጋር ትንሽ እንጣላለን ለምድረስ ከተመሸው ለምድረስ ተጠራማት ሰሙ ምናም የሚለው ነገር ትንሽ አጭቃጭቀናል። በቃ እንነሳ አይደል? ያው አሁን ጌም ቢጫወት በጣም ይደብራችኋል። ይሄ ጌም ሊያጫውታን ነው እንዲዛሬ ምናም ትላላችሁ ግን እኔ ተኝቼ ላሳያ this is my tv እና ትንሽ ተለቅ ያለ ስለሆነ ይታየኛል ተኝቼ ለጌም ለመጫወት ማለት ነው። ያው አሁን ባንድ ጂ ስለሆነ ነው ወድም በማልችለው ፈራላሽ ወደ ላይ ቀና አትስቀይ እና በሚችለው ያቅም እዚህ ጋር ተኝቼ ወይ ቪዲዮ ለመስራት ሞክራለሁ። ደስ የሚለው እዛው ፕሌይስቴሽኑ ላይ ሪካርድ ማድረግ ስለምትችሉ ሞር ኢዚ ነው። just option button ዋን ስትጫኑት ሪካርድ ላርግልህ የሚል ኦፕሽኖች ይመጣሉ። እስከ አንድ ሰዓት ድረስ መልሳችሁ ክሊፑን ሪካርድ ማድረግ ትችላላችሁ። ይሄው ከከፈትኩት 3 ደቂቃ ነው። የ3 ደቂቃውን ሙሉ ለሙሉ ኮፒ ማድረግ ትችላላችሁ። 3 ደቂቃ እስከ 60 ደቂቃ ነው የሚለው እዚህ ጋር የምታዩት ከሆነ ማለት ነው የምታያችሁ። እስከ 60 ደቂቃ ድረስ ኮፒ ማድረግ ትችላላችሁ አመለጣችሁ ማለት ነው። እስቲ አሁን ክፍሌን ይሄንን ፓርት እናንሳው አልገይን ያው ወደ ስራ እንዴት እንደምገባ ላሳያችሁ። ይሄን ይመስላል አልጌን ከወጣሁት በኋላ ወንበሬንም ለማንቀሳቀስ የሚበቃኝ ትንሽ ሰፋ ያለ መንገድ ቦታ አለ። ስለዚህ ያ ባንድጂ እየቀረስኩ ስለማወራ እንግዲህ ዛሬ ቪዲዮዬ ሼኪ ነው የሚሆነው። እንግዲህ ኢንጆይ ድም ብላችሁ ቪዲዮን ኢንጆይ አድርጉት። እቺ ላራ ትባላለች ብዙዎቻችሁ ታቋታላችሁ። ለሞስ ጥጋበኛ ድመት በህይወታችሁ አይታችሁ ማታቁ ሰዎች ካላችሁ እቺ ድመት ናት። ይሄኛው ደግሞ ዙስ ይባላል ጋድ ኦፍ ታንደር ያቺ ጥጋበኛ ናት እና አርግዛለች ደሞ ድጋሚ። ላራ አንቺ ዝም ብለሽ ነው የምታረግዥው ችግር አለብሽ እንዴ? እዛ ጋር ደሞ ማዙጣው ናት ላስተውቃችሁ። ማ ማ አረ ኢግኖር ማ ጋይሶች ማዙጣው አቺ ናት። ሚገርም ዶሮ ወጥ እየሰራች ነው። ፏ ፏ ያለ ዶሮ ወጥ ያረገችልን ነው። እስቲ ሃይ በያቸው እስቲ ማ ሃይ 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 ቹፓፒ ሙኛኛው በያቸው እስቲ yes sir ማዙጣይናት የመጀመሪያውን PlayStation የገዛችልኝ like ዱባይ ከዘመዶች ጋር ስቴድ እ ሽርሽር ሄደሽ አይደለ እና PlayStation ብቻ literally ለኔ ብቻ ነው PlayStation ይዛልኝ የመጣችሁና ለራሷ ወላ ምንም ይዛሳት መጣ እና በጣም thank you ዞሮ ዞሮ አመሰግናለሁ። ቻው ባያቸው ቻው bye bye እና እንግዲህ ፋዙጣውን ላሳያችሁ ነበር። ፋዙጣው ደግሞ ወደ ስራ ሄዷል። በዚህ ጧት እንግዲህ ይቻመው ማለት ነው የስራ ፍቅር የስራ ዴዲኬሽን እሱ ላይ ማየት ይችላልላችሁ። እንግዲህ እስቲ እንግዲህ አሁን ሽንቴ በጣም ወጥሮኛል በቃ በኋላ እንገናኝ። አረ ወረዳ ጋይሶች ይሄ ደግሞ ዝም ብሎ ራንደም ሊመጥቶ ነው ቤት የሚኖር ውሻ ነው። በሪ ላይ በቃ መጥቶ ቁጭ አለ ከዛ አብሮኝ መኖር ጀመረና የዚህ ውሻ ስም እከክ ይባላልና
ውስጡ ነው ማከክ ማለት ነው በቃ ማከክ የግልዱ ነው የግለሰብ አለ አይደለ ግን እና በጣም ነው የሚወደኝ ሽማግሌ ነው ግን በቃ ላይክ ፍቅር አለ በእኔና በሱ መሃል እስቲ መከክ ይሄ ሃይበላቸው እና ሳክለት ምናም ደስ ይላልና እና ለከክልክ መከክ ይባላል ይሄ እስቲ ምን ስንቶቻችሁ ተወድታላችሁ ከክን እስቲ ኮሜንት ላይ ንገሩኝ እና ቁርስ ገና ነው ተብያለሁ ስለዚህ ፎርዛ እንትንን ምንድነው እቺ የቺ ኳንጊ ኤሎ ያለች በታል አይደለ ሆራይዘን ዜሮ ዳውን እሱን እስቲ እየተጫወተን እናውራና በብዛት ምን እንደው ታቃላችሁ የሚያስጠላው ነገር ነው በብዛት ምን ነሳው 4 ሰዓት 4 ተኩል ምናምን አምሽቼ ስለምተኛ ኮሜንት እየመለስኩ ምናምን ቀድም ነግሬያችሁ ይለ ከዛም እንደሚደብር ታቃላችሁ በብዛት ጧት ላይ የተሰራው ቁርስ ያልቃል ጧት የተሰራው ቁርስ ያልቀና ድጋሚ ነው ለኔ የሚሰራው ማለት ነውና ሶ አንዊንግ ነው ኦ ማይ ጋድ ከዛ አሁን ገና እየተፈረፈረ ነው ምናምን እየተባለ ነው በቃ ትንሽ ንጮት ከዛ እየተሳከሰ ሳሎናችን ይሄን ይመስላል ጋይሶች ያው እና ማዘር ደቀ ብለው ፉ ፊልም ምናምን ቃና ምናምን የሚመቻቹት እዚህ ነው እስቲ እቺ ፈረንጅ የሚጨቀጨቀን ጥፋስት ይበናት ያዝገናል እንዴ እና ይሄን ይመስላል ጋይሶች እስቲ ቁርሳችንን እንብላ ፍርፍር ነው ሁለት ዳቦ ጅባራጉኝ እንዴ ሁለት ዳቦ የሚያመጡልኝ እሺ ከዛ እዚህ ጋር ሻይ አለ እስቲ ሻያችንን ቀርተን እንመቻች እና ጋይሶች ጥያቄ ያለኝ ማለት ነው እኛ ቤት ግብቻ ነው ወይስ ሁላችንም ቤት ነው በዝንጅብል ሻይ የሚፈለው ቃል ሊትራሊ ሻይ ቅጠል የለውም ጀስት ዝንጅብል ትንሽ ሻይ ቅጠል ተደርጎ ነው የሚገጭ እና ጋይሶቻችን እስቲ ዳቧችንን ቶሎ ቶሎ እየበላን ወደ ክፍላችን እንግባ የሆነ ዝግጅት ምናምን ለመዘጋጀት እያሰቡኝ አቤት everybody እየሰሩ ነው ኦይ ፍርፍሩ ማን እየሰራው ሶ ጋይሶች ቪዲዮ አግኝቻለሁ እና እሱ ምንድነው የተገኙ ቃዎች ኤርፖርት ላይ ምናምን ቢሰሩት ሶ አሁን ወደ 5000 ቪው አለውና that is good በተለይ ቅዳሜ ለት ደሞ ብለቀው እንደዚህ አይነት ቪዲዮ ሰርቼ ናይስ ነው የሚሆነው ስለዚህ እስቲ ኤዲት አድርገን እንደዚህ አይነት ቪዲዮዎች ፈልገንና ኤዲት እናረጋለን ማለት ነው ዛሬ በቃ እስከ በኋላ የምንሰራው እነዚህ አይነት ቪዲዮዎች ናቸው ይሄ አሁን ይለቀቁት መች መስራችሁ ማርች 18 ነውና almost 5000 ቪው አለው በትንሽ ጊዜ ውስጥ almost 1 ወር ባል ሞላ ጊዜ ውስጥና that is nice for my channel ስለዚህ እንደዚህ አይነት ቪዲዮዎች ላይ ኮንሰንትሬት አረጋለሁ ዛሬ ማለት ነው ቀኑን ሙሉ እና ጋይሶች ይሄ ቪዲዮ ኤዲት አድርጌ ነገ ነው ፖስተው ወይም ሳንዴ ነው የሚፖስተው ለዚህ ይሄን ቪዲዮ ማየት የምትፈልጉ ሰዎች ካላችሁ አሚመጣልኝ ካለች ይችላል ንቋትና እዩ ይሄው ጋይሶች ቪዲዮን ሰርች ጨርሻለሁ ኤርፖርት ላይ የተገኙ ቃዎች ፓርት 2 ብዙ ሰዓት ነው የሚፈጀው ግን አንድ ቪዲዮን ኤዲት አድርጌ ስለጨረስኩኝ ኢትስ ናይስ በጣም ይሄውላችሁ ኤዲት ሳረግ ስካውን ኦልሞስት 3 አወርስ ነው የፈጀብኝ ይሄን ሁሉ ኤዲት ሳረግ ማለት ነው በጣም ኦስም የሆነ ቪዲዮ ነው እንዳመልጣችሁ እና ጋይሶች ይሄን ይመስላል እንግዲህ የቪዲዮ አሰራሪ ነው ያው ትልቅ ጃምፕ ከታለው ማለት ሙሉ ኤዲት ሳረግ አላዛግፋችሁም ግን በብዛት እንደዛ ነው ማረገው ኤዲት ማረገው ቪዲዮ መጀመሪያ ጧት አስበዋለሁ ጧት አልመጣልካለኝ እኔ ቪዲዮ ውስጥ ገባና ወርታች ስኮል ያረኩኝ በደንብ የታየው ቪዲዮ መርጬ ነው የምሰራው ማለት ነው እና ጋይሶች ይሄን ይመስላል እንግዲህ አንዱ ቪዲዮ አሰራር አሁን ምንድነው እንደማረግ ተቀላችሁ ኦልሞስት አሁን 10 ሰዓት ከመናም ሆኗል ኦልሞስት በቃ ቀኑ አልቋል ግን በብዛት ቪዲዮ መለቀው 12 ሰዓት ወይ 11 ሰዓት ነው ግን ቅዳሜና እሁድ ሲሆን ትንሽ ገፋ አረጋለሁ ለምን ኤቭሪባዲ ቤት ውስጥ ሆነ ቪዲዮ ሊደርስ ይችላልና በብዛት ገፋ አርጌ ወደ 11 ሰዓት ከመናም ፖስተዋለሁ ከዛ አሁን ምንድነው ማረገው የተምፕኔል ሰራለሁ በብዛት ምሳል በራ ምንም ሳይበላም እንደናናላችሁ ሰዎች ምሳል በላም ጀስት ቁርስ በላና ራት ነው የሚበላው ያው አርፍጄ ስለምንነሳ ቁርስና ምሳ ቁምሳን በላለን ማለት ነው አሁን ደግሞ ምናረጋው ምንድነው የዋርዞንን ተምፕኔል በኋላ ላይቭ ስለምንገባ አፕዴት እንዳለና ምን ቼክ አድርጌያለሁ የዋርዞንን የላይቭ ተምፕኔል ሰራና እዛስ ከላይ ድረስ ድረስ ረፍት ላይ ነኝ ማለት ነው እንግዲህ ይሄን ይመስላል እንግዲህ የሰራሁት ተምፕኔል በትንሽ ደቂቃ ውስጥ እና ስናይስ ለላይቭ ስለሆነ ያን ያህል እንትን ይለው እና ጋይሶች በዚህ ሰዓት ምንድነው ምናረጋው ቡና እንጠጣለን እኔና ፓፕስ ያው ፓፕስ ከዚህ ልጅ ጋር ነው ቡናም ተጣጣው እዛ ጋር አንድ ልጅ አለ ግን የካሜራ ፎቢያ አለበት ያሟል ካሜራ ስለዚህ ያው ምንም ማረግ አይቻልም እስቲ መነጸረን አርግና ሳያያቸው ቫይኪንግ ይላል አላዳ አንኩሽ የማትልም ሰር እና እዚህ መተን ነው ቡና ምን ተጣጣው ሪች የሚባል ስፓት አለ ሪች ሪች ማለት ባለቤቷ ናት ግን ያው እኛ ሪች ጋር ነው የምንለውና እዚህ መተን ነው ቡና ምን ተጣጣው እንግሪስቲ ላይቭ ታይም ደሞ ሲደርስ እንገናኛለን እና ጋይሶች አሁን በቃ ወደ 1 ሰዓት ከመናም ሆኗል ከማታውና አሁን ዋርዞን ላይቭ ልገባ ነው
አሁን ዋርዞን ላይቭ ልገባን ኤቭሪቲንግ ሴት አፕ አርግ ያለው አንዳንድ ነገሮች አሳያችሁ እኔ የሚታየኝ ነገር ይሄ ነው ግዚ ዘ ላይቭ ሬክሼ ስኮ እኔ ውሎ ይሄንን የሚመስለው ጋይሶች ትንሽ አድካሚ ነው አም ጀስት ሃፒ ቀኑ ስላለቀ ከእናንተ ጋር ላይቭ ገብቼ በተለይ ደግሞ ዋርዞን ዛሬ ወደ 2000 ምናምን ቪው ነበረው የሁለት ሰዓት ላይቭ ማለት ነው በጣም ኤፒክ ነበር እና አጥፍቼው አንድ አንዴ መጨረሻ ከቀሩት ሰዎች ጋር አንድ ሁለት ይጫወታለሁ ከነሱ ጋር ፈታ ለማለት ማለት ነው ከኔ ኦዲየንስ ጋር እና ጋይሶች ይሄን ይመስላል ቅዳሜ ትሻርካሚ ነው ግን በብዛት ቅዳሜ ምናረገው ምንድን ነበር መሰላችሁ ላይቭ ከመግባቴ በፊት ኳስ ብቻ ነበር የምናየው ከዛ አንድ ቪዲዮ ለቃለሁ ቀላይ ነበር ላይቭ ምገበውና አሁን ወደ ላይቭውን ወደ ማታ አስጠግቻለሁ ስለዚህ ሁላችሁም ኢንጆይ እንድታረጉት ማለት ነው በቃ ይሄን ይመስላል ጋይሶች አሁን መጥ ሁለት ቪዲዮዎች አሉ ከነሱ መርጣችሁ ኢንጆይ አርጉ